Ah!
የተኛ መስሎ የሚያንቀላፋ ያዘነ መስሎ አንገት ይደፋ ድንገት ይነሳል እየደነፋ ኢትዮጵያዊ ነን መቼም አይጠፋ ከትነ ወዲያትነ ከምን የማነ አትበሉኝ አትበሉኝ እኔ ጥያቄ አመኛል ያመኛል ኢትዮጵያዊ ሆኝ ብሞት ይሻለኛል ባላንቴ ለወደደው ሰው ፈትፍቱ አቁራሹ ተሞለራበው ፈትፍቱ አቁራሹ የኢትዮጵያ ልጅ ወደር የለሹ ለተቸገረው ፈጥኖ ደራሹ የኢትዮጵያ ልጅ ሸማውን አልባሽ እዛ ጀግና ልጅ አንተነ እዛ ጀግና ልጅ አንተነ እዛ ደግ ልጅ አንተነ አይደፈረው አንተነ አንተ ማለት እስኪ ላስቸግራችሁ ብድግ ብድግ አው እስኪ ጅላጅን ያያስ ታዙ እንያስ አንድ ቃል አለን ቃል እንግባ አው እኛ አብረን እንበል አብረን እንበል እኛ አጥር የለንም ትገሙት እኛ እኛ አጥር የለንም አጥራችን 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 ኢትዮጵያችን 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 ኢትዮጵያ ለሰላም ትኑር ለሰላም ትኑር በእውነት ልዩነን በእውነት ልዩነን ጥቁር እንቆች የራሷን ፊደል ቀርጻ ጻፈች ድንቅ አፍሪካዊት ኢትዮጵያ እኮ ነች ኢትዮጵያ ደስ አለኝ ወንድሞቼ እህቶቼ አንድ ሆኑልኝ ደስ አለኝ Oh